مرغم يماي النسا مكسفتنو مرغم يماي كير دوي كرسد يهونا هيوت ويم يترقم يهوت عينتنو عند نگر مرغم مهونون متاقوت مكيرات چلو عند نگر بهوتات چلو اني يا عند نگر انت هيوت لاي فلقو انت هيوت شلاي فلقو اني علاقم جن مرغم مهونو يمتاوكو اي كيرم نانتي وطلعي اكزياب هير بچا مرغمون سي سبرو things start to change نگرو ملوت اجمرال كاكباتو وفراتي تنسا كامبر سبرا انو يكون كيبي رس لما تيزو سووچ مرغمي سبرال مالت چلالاچو اكزيابير قال بتنبيت متعاف لاي አባቶቻችን ኃጢያትን ሰሩ አሁንም የሉም እኛ ግን በደላቸውን ተሸከመን ይላል ሲጆቻችሁን አንሱና እንደዚህ በሉ አባቶቻችን በሉ ኃጢያትን ሰሩ አሁንም የሉም እኛ ግን በሉ በደላቸውን ተሸከመን አሜን ምን ማለቱ ነው የነሱን የኃጢያት ውጤት ያወራረድን አለን ማለት ነው አንዳንድ ሰው እባካችሁ በጌታ ፍቅር ልጠይቃችሁ መንፈሳዊነት ምኞት ወይም ፉከራ አይደለም ፕራክቲካል ላይፍ ወይም ተግባራዊ ህይወት ነው አንዳንድ ሰው ያለውን ሁሉ ይላል የሚለው ግን በህይወቱ ላይ ያመጣለትን ትርፍ አያይም አይገመግምም ስለዚህ ምናልባት ያልሆነበትን ምክንያት አይቶ መንገድ መቀየር እንዲችል እንኳን እድል ለራሱ አይሰጥም ዝም ብሎ ነው የሚያወራው እኔ እንደዛ እንድትሉ አልፈልግም እግዚአብሔር ቃል ለምሳሌ አባቶቻችን ኃጢያትን ሰሩ አሁን ግን የሉም which means they died ሞተዋል አልፈዋል ማለት ነው እኛ ግን የነሱን በደል ምን አለ ይላል ተሸከመን የሚናገረው ስለ ትውልድ እርግማን እኛ ባላየነው ባላጠፋነው ባልገባንበት ባልነካነው እርም ምክንያት የተቀበልነውን የቤተሰብ ወይም የዘር ማንዘር ጣጣ ወይም የጀነሬሽናል ከርስ እያብራራ የሚናገርበት ክፍል ነው የክፍል በዚህ ክፍል ላይ ምናልባት አባቴም እናቴም በጌታ ነበሩ ልትሉ ትችላላችሁ በጣም ጥሩ ነው የነሱ አባትስ ብዬ በጠይቅ አንዳንዶቻችሁ በጌታ አልነበሩም አንዳንዶቻችሁ ድንገት በጌታ ነበሩ ትላላችሁ ከዛ በፊትስ ቢይብል ምናልባት ሁሉም በሚባል ደረጃ አልነበሩም ትላላችሁ ትንሽ አንድ ርምጃ ራቅ ብዬ ከነሱ በፊትስ ብል አራተኛው ትውልድ ላይ ብጠይቅ አረንደውም ብላችሁ ልትዘጉት ትችላላችሁ መርገም መተላለፍ የሚጀምረው በእግዚአብሔር ቃል የጸናው እስከ አራት ትውልድ እንደሆነ ይናገራል አራት ትውልድ ወደ ኋላ ፈልጎ እግዚአብሔር አምላክ ከመርገም ነፃ ያደረገው ቤተሰብ ካገኘ ምናልባት አሁን ምናገረው መልእክት ላይመለከተው ይችላል ወይም ደግሞ ምናልባት በህይወቱ ላይ የሚያያቸው ነገር አይቶ በኔ ምክንያት ሳይሆን በአባቶቼ ወይም በእናቶቼ ምክንያት ነው ሊለው ይችላል ነገር ግን ሁሉም ሰው እንዲያስተውል የሚፈልገው እርግማንን እስከ አራት ትውልድ ድረስ በሰዎች ላይ የማመጣ የሚለውን በዘጻት ላይ እግዚአብሔር የተናገረውን ቃል እንዲያስብ ፈልጋለሁ ምክንያቱም የመልእክቱ መልእክትነት ለእናንተ የሚገባው በርግጥ ከህይወታችሁ ጋር የሚያያዝ ነገር ካለ ብቻ ነው ከሌለ እንዲሁ ፕሮግራሙን ለማዳመቅ ተሰሙልኛላችሁ እንጂ ለህይወታችሁ አንድ የሚረባ ነገር ይዛችሁ አትሄዱም ይሄ ደግሞ ኪሳራ ነው ዛሬ ግን እያንዳንዳችሁን የሚመለከት ነገር አይ ፕሮፌሳይ እቺ ቀን ይመርገም የሚቀበርበት ቀን ይሆናል አንድ ሰው አሜን ይበል ጮክ በሉ እና አሜን በሉ አሜን what does ይሄ መርገም ማለት ምን ማለት ነው ራሱ መርገም ብዙ ጊዜ ደጋግሜ ተናግሬያለሁ እግዚአብሔር አምላክ አራት ጊዜ የእግዚአብሔር መልአክ ወደኔ መጥቷል እግዚአብሔር አምላክ ብዙ ጊዜ አሁን ስለማገለግለው አገልግሎት ፐርሰናል ይመጥቶ ነግሩኛል ከተናገረኝ ነገር ዋንኛው የቤቴንና የህዝቤን መርገም ተሰብራለህ ነው ያለኝ አሜን እኔዚህ ያለሁት መርገም ለመስበር ነው አሜን ያመነ ሰው ብቻ አሜን ማለት ይችላል አሜን
የብዙ ሰዎች መርገም ተሰብረዋል ብዙ ሺህ ሰዎች ምስክርነት ሰጥተዋል አሁንም በቀባኝ ጌታ በተላኩበት ሚሽን ወይም አላማ ስም ጸልያለሁ የአንድ ሰው መርገም ከ2014 ከመጨረሻው እሁድ አንድ ቀን አይሻገርም ዛሬ እያንዳንዳችሁ ታርፋላችሁ አይ ፕሮፌሳይ ታርፋላችሁ በኢየሱስም ታርፋላችሁ መርገም የማይነሳ መቅሰፍት ነው መርገም የማይቀየር ደዌ የማይቀየር የህይወት አይነት የማይቀየር የህይወት አይነት ስል ከርስድ የሆነ ህይወት ወይም የተረገመ የህይወት አይነት ነው አንድ ነገር መርገም መሆኑን የምታቆት መቀየር አትችሉ አንድ ነገር በህይወታችሁ ላይ እኔ ያ አንድ ነገር አንተ ህይወት ላይ ፈልገው አንቺ ህይወትሽ ላይ ፈልገው እኔ አላቀም ግን መርገም መሆኑ የሚታወቀው አይቀየርም እናንተ ህይወት ላይ እግዚአብሔር ብቻ መርገሙን ሲሰብረው things start to change ነገሩ መለወጥ ይጀምራል አሁን የሚሆነው እንደዛ ነው አንድ ሰው ጮሆ አሜን ይበል አንድ ሰው መርገም ሆነበት የሚባለው ምክንያቱም ይሄ ካልገባችሁ ከዚህ በኋላ ያለው መልእክት አይገባችሁም መርገም ነው የሚባለው እናንተ የማትፈልጉት የህይወት አይነት ለምሳሌ ተዘልላችሁ ምድሪቱ ላይ አንድ ተባረከ የሚባል አይነት ሰው የሚኖረውን የኢኮኖሚ ስታተስ ይዛችሁ መኖር ትፈልጉ ይሆናል ነገር ግን በሁሉም ማቅጣጫ የፈለጋችሁትን ነገር ስታሳድዱ ዘመናት ቆጥራችሁ ሊሆን ይችላል እናንተ አይደላችሁም ከናንተ በፊት የነበሩት አባቶቻችሁ እናቶቻችሁ በዚህ አይነት ለመኖር ብዙ ጥረት አድርገው አልበው ሳይችሉ አልፈዋል አሁንም እናንተ ሳትችሉ ካላችሁ ወይም ደግሞ ከዛ በፊት የነበሩ ብዙ ተደጋጋሚ የህይወት አይነቶች ከሆኑ እነኚህ መርገም ናቸው እግዚአብሔር በዚህ ዘመን ማንንም ሰው ከኒድ ውጪ ከፍላጎቱ ውጪ በህይወቱ ተዘልሎ እንዳይኖር የሚያደርግ ጭቆና ወይም ደግሞ ፕሬሸር በማምጣት ሰዎችን የሚያኖር አምላክ ፈጽሞ አይደለም እግዚአብሔር አምላክ መልካም አምላክ ነው ነገሮችን ግን መቀየር ሳትችሉ ብዙ የህይወት አጋጣሚ ያገኛችሁ ታጋጣሚ እናንተን መቀየር የማይችል ከሆነ ለመቀየር ጉልበት አጥቶ ከሆነ ዛትስ ካርስ ዛሬ በኢየሱስ ክርስቶስም ከላያችሁ ላይ ይሰበራል አንድ ሰው አሜን ይበል አንድ ሰው አሜን ይበል አሜን የኢኮኖሚ መገለጫ የሚባሉት ምናልባት በዚህ ምድር ላይ በስጋ ተፈጥራችኋልና በስጋ በምትኖሩበት ዘመን ሁሉ ያለ ጭንቀት ያለ ምንም አይነት የሆነ በጣም ትልልቅ ስትረሶች እንዳትኖሩ የሚያደርግ የህይወት አይነት እንድትይዙ እግዚአብሔር ይፈልጋል ነገር ግን በህይወታችሁ ምንም ለምሳሌ ጥሩ የሰው ስታተስ የሚገለጠው ሁሉንም ነካለው ኢኮኖሚውን ነካለው ጤናውን ነካለው አሜን አሜን ፌቨሩን ወይም ክብሩን ወይም ካሪዙን እነካለው ወይም ደግሞ ሌሎችን አራት ነገሮችን አነሳለሁ ኢየሱስ የተባረከ ይሁን አንድ ሰው ከመርገም ነጻም ይሆነው በመድር ላይ ኦን ማድረግ የሚጀምራቸው ነገሮች ይበዛሉ ሁሉንም ነገር የራሱ ማድረግ የሚችልበት አቅም ይለቀቅለታል አንድ ነገር ለማያዝ 40 አመት ሲሽከረከር አታዩት እንደው እግዚአብሔር አምላክ ስሙ የተባረከ ይሁን ዝም ብሎ ሲይዝ አያለው ዛሬ በየትኛው ውጥረት ውስጥ ያላችሁ አንድም ለራሳችሁ የሚበቃ ነገር የሌላችሁ በብዙ ኪሳራ ውስጥ ያላችሁ ሰዎች እና ደግሞ ይሄ መርገም የሆነባችሁ ሰዎች ዛሬ ከመርገም ነጻ ትወጣላችሁ አሜን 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 አንድ ሰው አሜን ይበል አሜን ይበል ርስት ከአባት ይወረሳል የእግዚአብሔር ቃል ሲናገር ምን ይወረሳል ይሄ አንዱ የበረከት መንገድ ነው አብዛኞቻችን እኔን ጨምሮ የወረስነው ነገር የለም ባዶን ነው የመጣነው ጥረግረ ብላ የተባለ ይመስል ሁላችንም እየቆፈርናለን የወረስነው ነገር የለም ሀብትና ንብረት ወይም ርስት ከማን ይወረሳል ከአባት ይወረሳል የሚወረስ ነገር የሌላችሁ የምታወርሱትም ነገር ከዚህ በኋላ የሌላችሁ ሰዎች
በዚያ ጣጫ ላይ ያለው የርግማን መንፈስ ዛሬ ይሰበራል። አሜን አሜን አሜን። ንሱ አንድም ሁለትም ሶስትም ወደ ኋላ ስትሄዱ ያለ ርስት ቆይተው እንዲሁ መጣን ከዛኛም እየፈላለግን ነው አሁን ገና እየፈል ገና ያማጥን ነው። ይሄ መርገም በኢየሱስ ክርስቶስም ከህይወታችሁ ላይ እንዲሰበር ጸልያለሁ። አንድ ሰው ጮሆ ይሰበር ይበል። ማን ነው ይሰበር የሚለይ ሰው እዚህ ውስጥ? አንድ ሰው በዚሁ ነገር ቀጥላለሁ ማለት የሚፈልግ ካልሆነ በስተቀር ይሄንን ነገር በህይወቴ ማየት አልፈልግም የሚል ሰው ጮሆ ይሰበር ይበል። መርገም ነው። መርገም ሲሰበር ግን ነገሩ ይቀየራል። ማንም ከኋላችሁ አይኖር። ማንም ምንም አይስጣችሁ። አሁን ከይሁዳ አንበሳ ከናዝሬቱ ጌታ ከኢየሱስ ክርስቶስ የተነሳ አይ ፕሮፌሳይ ይሄ ነገር በአባቶቻችሁ በእናቶቻችሁ አይቀጥልም። ዛሬ ግን እግዚአብሔር አምላክ ስፔሻሊ እዚህ ከመጣችሁት ከናንተ ላይ ለዘላለም ይሰብራዋል። ዛሬ የቤተሰብ በረከት የሚገለጥበት ቀን ነው። ቤተሰቦቻችሁ ሁሉ ስለናንተ ይባረካሉ። የእናቶቻችሁን የአባቶቻችሁን እርግማን መሰረት አረጋችሁ የነሱን ህይወት በእናንተ ህይወት አትደግሙትም። ዛሬ በኢየሱስ ስም ይሰበራል። አንድ ሰው ይሰበር ይበል ባካችሁ። እሺ 2016 ላይ ይሄ የመርገም ምልክት በህይወቴ ላይ ማየት አልፈልግም የምትሉ ሰዎች አሳዩ። I don't want to see. ማየት አልፈልግም እኔ አልፈልግም። ሰባሪው እዚህ አለ አሜን ካላችሁ ይሰበራል። ሰባሪው እዚህ አለ አሜን ካላችሁ ይሰበራል። አሜን ካላችሁ ይሰበራል። አሜን ካላችሁ ይሰበራል። አሜን ካላችሁ ይሰበራል። አንድ ሰው ጮሆ ይሰበር ይበል። ይሰበር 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 ይሰበር። ቁጭ በሉ። እግዚአብሔር ይባርካችሁ። ወደ ሌሎቹ ሐሳቦች ከማለፌ በፊት why god curse እግዚአብሔር ራሱ curse ያረጋል። የጨለመው ዓለም ራሱ curse ያረጋል። እግዚአብሔር ራሱ እግዚአብሔር እንደ መርገም ያስቀመጠው አሁን የነገርኳችሁ ጥቅስ ነው። እስከ አራት ትውልድ ድረስ ለምን እንደሆነ ብላችሁ መጽሐፉን ስታነቡ ባዕድ አምልኮ የሚያመልኩትን እስከ አራት ትውልድ ድረስ እርግማንን እንደሚያመጣ ይናገራል። አያችሁ አብዛኞቻችሁ እዚህ እንኳን ደስ አላችሁ በጌታ ናችሁ። ግን ያልተሰበረ መርገም ግን ዛሬ ይሰበራል። አሜን። ምክንያቱም እናቶቻችን አባቶቻችን ቅቤ ሲቀቡ ዛፍ ሲቀቡ ጨሌ ሲያመልኩ ቦረንትቻ ሲያመልኩ ውሃ ሲያመልኩ ድንጋይ ሲያመልኩ ጉዑዝ ነገር ሲያመልኩ የነበሩ ናቸው። እውነት ውሸት? የሚገርመው ነገር እንዲህ አይነት የባዕድ አምልኮ ያለበት ቤት ውስጥ የተፈጠረ እስከ አራተኛ ትውልድ ድረስ መርገሙ ይኖራል ያለው የእግዚአብሔር ቃል ነው። እኔ ዛሬ ጸልያለሁ በእናንተ ዘር በኩል እነሆፌ እነ ወሰንጋላ እነ ጠቋራ አባቡሌ እነ ጨሌ እነ ፈጫሳ የውሃ አምላክ የድንጋይ አምላክ የዛፋ አምላክ የተራራ አምላክ ተብሎ ሲመለክ የነበረ አብዛኞቻችሁ በቤተሰቦቻችሁ ሲገበርላችሁ የነበረ ከዚህ ምክንያት የተነሳ ነገራችሁ ፈቀቅ አለ ያለ ዛሬ አይ ፕሮፌሳይ መርገማችሁ ለዘላለም ይሰበራል። አንድ ሰው ጮህ ይሰበር ይበል። አያንተ ኢቭን ዘመኑ ማይፈቅድልህ ይሆናል በዘመናዊነት ተሸፍነን አምልኮ ወማምለክ ድል አልገጠመንም። አንዳንዶቹ አሁንም ያልተው ይኖራሉ ኢንፋክት ግን አንዳንዶቹ ስቲል የማያመልኩ ሰዎች ናቸው። ሳይሆን ግን ወደ ኋላ ስመረምር ግን ገና አንድ ሳልሄድ ነበር ይለኛል። አያችሁ በባዕድ አምልኮ ምክንያት የሚመጣ ከርስ አለ። እሱ ዛሬ ከላያችሁ ላይ ይነሳል። አባቶቻችን አጥያትን ሰሩ አሁንም የሉም እኛ ግን የነሱን በደል ተሸከመን የሚለው ቃል በኢየሱስ ስም በእናንተ ላይ አይሰራም። በ2015 የመጨረሻ ዛሬ የምናገረው አንድ ቃል አለኝ አንድ ቃል አለኝ አንድ ቃል አለኝ እሱም በዘር ማንዘር ያምልኮ ምክንያት
በህይወታችን ላይ ብቅ ብቅ ያሉ የመርገም ምልክቶች ዛሬ ከስራቸው ይደርቃሉ። አሜን። አንድ ሰው ጮህ ይደረቀ ይሁን በሉ። አሜን። ስሙኝ። እኔ እኮ አላመልከውም። እኔ ከሱ ጋር ምን ህብረት አለኝ በማለት አይሆንም። በመስበር ብቻ ነው የሚሆነው። አንድ ሰው ጮህ ይሰበር ይበል። አረፍ በሉ። ጌታ ይባረክ። የመጀመሪያው ምክንያት የመጀመሪያው ነገር በባዳም ልቆ ምክንያት ነው። Why people cursed? አንዳንድ ጊዜ ደግሞ ስለ ሰዎች ክፋት ሰዎች ክፉ ሲሆኑ መርገም በላያቸው ላይ ይኖራል። የእግዚአብሔር ቃል ይናገራል። እኔ ብዙዎቹን አሳያቸዋለሁ። መጽሐፍ ቅዱስ ይሁዳ የበኩር ልጅ ኤር የሚባል ነበር ይላል። ዘፍጥረት 38:7 ላይ ايه سلسراو سرا عدلم نيشرو راسو he is evil كفو ساونو يلا air يادر رقون نگر بزرزر عالتنا اگرم in fact again لون دمو ميست عدرگو يون دمو نميست اباتو ساتو تال كفو سلن ابرا اكزيابير كسفو يلا اتا قباتش يالون سو كن هون بلوت ملكام هون بلوت ترو هون بلوت اكزيابير نمي فراسو هون بلوت ክፉ ሰው አትሁን በሉት። ክፉ ሰዎች ይከሰፋሉ። ምንም ስራውን አልተረተረም ስራውን አላብራራም። ነገር ግን ኤር ይልና ክፉ ስለነበረ እግዚአብሔር ምን አለው? ከሰፈው ይላል። ሁለተኛ ሰዎች ስለ ክፉ ስራቸው ከርስድ ሊሆኑ ይችላሉ። ሶስተኛ እዚ ሶስተኛ በሉ ስለ ስራቸው በሉ እግዚአብሔር መርገም ሊያመጣበት ስራን መልካም እንድታረግ እግዚአብሔር ይፈልጋል። አሜን አሜን። እኛ አደራረጋችን ወይም አሰራራችን መንግስተ ሰማያት አያስገባንም። በክርስቶስ ኢየሱስ የተሰራው የጽድቅ ስራን በማመን እግዚአብሔር አምላክ ወደ መንግስተ ሰማያት ያስገባናል። ይሄ ማለት ግን በክርስቶስ ጸድቀናል ማለት ከናካቴው በርክሰት ለመኖር እንጸናለን ማለት ግን አይደለም። ጻድቅ ከሆነን ጻድቅ ስለሆነን መልካም ስራ እናደርጋለን። በክፋታችን አንቀጥልም። መልካም ስራ ስላደረግን ገነት አንገባም ወይም እግዚአብሔርን አንወርስም። ነገር ግን በክርስቶስ ኢየሱስ ጻድቅ የተደረግን እኛ መልካም ስራ የህይወት ስታይላችን ነው። ክፉ መሆን አንችልም። ክፋት ከርስድ ያረጋል። ጆቻችሁን አንሶ በህይወቴ በሉ ክፉ ሰው አልሆንም በሉ ክፋት በሉ መርገም ነው በሉ። በኢየሱስ ስም የመርገም ስራ ከላያችሁ ላይ ይነሳል። አሜን። ውስጣችሁ ቅን መሆን አለበት። ስራችሁ ቅን መሆን አለበት። ምክንያቱም በክርስቶስ ኢየሱስ ጸድቃችሁ አንዴ ንጹሃን ሆናችኋል። በማድረግ እግዚአብሔር የሚያሰርሳችሁ ነገር ባይኖርም በርሱ የተጀመረው የጽድቅ ስራ ግን መልካም ነገር እንድታደርጉ የግድ ይላችኋል። ጆቻችሁን አንሱና ጻድቅ ስለሆንኩ በሉ ክፉ ስራ አልሰራም። ክፉ ስራ ስላልሰራችሁ ግን ገነት አትገቡም። ጻድቅ ስለሆናችሁ ግን ክፉ ስራ አትሰሩም። ምክንያቱም ሰው ኢየሱስን የሚወርሰው ወይም የዘላለም ህይወትን የሚያገኘው በስራው ሳይሆን በእምነቱ ነው። አሜን። ነገር ግን ለሚያምኑ ኃጢያተኛውን ጻድቅ በሚያጸድቀው ለሚያምኑ እምነታቸው ምን ሆኖ ጽድቅ ሆኖ ይቆጠርላቸዋል። because we believe righteousness የተቀበልነው because we believe ስለምናምን ነው። እምነቱ ነገር ግን ለማይሰራ ኃጢያተኛውንም በሚያጸድቀው ለሚያምን በሚያጸድቀው በማ በሚያጸድቀው ለሚያምን ለርሱ እምነቱ ምን ሆኖ ጽድቅ ሆኖ ይቆጠርለታል። አሁን በማመናችን ጻድቅ ነን። እስቲ ጆቻችሁን አንሶ ጻድቅ ሆናችሁ በሥራ አይደለም እስቲ ጻድቅ የሆንኩት በሉ። በሥራ ሳይሆን በሉ በእምነት ነው። ኢየሱስን በማመን በሉ ጻድቅ ያለው። ነገር ግን ስቲል አሁንም እግዚአብሔር አምላክ በክፉ ሥራ እንድትገለጡ አይፈልግም። አሜን። አንዴ ጻድቅ ያለው ብለ ክፉ መሆን አትችልም። you gonna be cursed መርገም ነው የሚያገኘ። ስሙኝ። ሁለተኛው ሶስተኛው ማለት ዘፍጥረት ምዕራፍ 38 ቁጥር 10 ላይ
يسو تاناشو اندم نبرا اسو اندق مومت آفكر دو سي ناقر سلسراو نمو يهم سراو باكزيابير زند كفو نبت ارسو اندق مومن علو كاسفو مكنياتو لو اندمو زر اندقر زرون ودو اتشيا درق نبرنا اكزيابير ايو سراون ايتو نو اسو اندق مو سراون ايتو من عرقو يلال كاسفو ياندان روش سرا evil nacho but I'm evil lesa watch good god yemikofru lesa watch wetmed miyazagajjo belbacho menim qinnet yelillacho siracho hullu evil yihona sewoch they go to be curse curse yagenyachwal andand sewoch lematsel yemiyomatu sewoch egziaber amlak yandandochin hiwot bemenfes alam siyasayeng sewochu rasu litsele yellacho بتشا يدلم انسو راساچو ماقوم ياللباچو مفاتات ياللباچو يسرا عينتال مرغم يامطال اتقباچو يالو سو سرا ملكام يهون بلوت كفو اتون بلوت اغزابر اييلنا من ارغو يلال قصفو مقصف مالت من مالت اندو تاقالاچو مقصف بهوتاچو لاي ويم بزي ببادياچو لاي يميمتو ما يدنو تللك بشتاوچال عندندو سوچو سوچ دماچو توسدو بلابراتو منم يلبتم يلال سو يوغن طممم بلوال عفو ودزي ودني ولغدغد بلوال ذاتس ا كارس بنازريتو جيتا بيسوسم زاري بنازريتو جيتا بيسوسم ككفو سرانا ككفو ماننت يمياناصاون يبغون دم بلاياچو لاي اوجالو امين يي يبغو دم ككفو سرانا ككفو ماننت نصا ياوطاچوال امين اجوچاچون انسو بييسوس كريستوسم كمرغم تعرفالاچو زاري امين بسراچو مكنيات منغد يتزغاباچو بر يتزغاباچو چوحت يالاچو سوت يالباناناچو يالگباچو سوت سلا كفو سراچو يتزغا منغد زاري اي پروفيساي اناغرالو بروچاچو يكفتالو انانت دغمو كزي بوحالا ككفو سراچو اندتملسو اغزابير يناغرا امين اسكي اندسو امين يبل امين چوك بلونا امين بلو امين اسكي چوننا امين بلو امين اراتنياونا امستنياو اندنيا ساموئيل مراف 25 قطر 38 لاي كاسر قنم بوحالا اغزابير نابالن قصفو ارسو موت يلال كسنت قن بوحالا نابال የእግዚአብሔር ሰዎችን ወይም ደግሞ የተቀቡ የእግዚአብሔር መልእክተኞችን ሪስፔክት ኦነር የሚያደርግበት ልብ የለው በጣም አልምጥና አላጋጭ ነው ከዚህ ተነሳ ዳዊት እሱንም ያለውንም ነገር ሊያጠፋ በተነሳ ጊዜ በናባል ሚስት በአቢጋኤል ነው ከደም የተመለሰው ስለ ናባል ግን የእግዚአብሔር ቃል ሲናገር ናባል ምናምንቴ ነው አፉን ባለጌ ነው ይላል why god curse him afu mindinno tanagaru tanagaru afu balage no atagabachu yallon so afen astakaklo balut esti la afu lugam abajillet balut yemettallihin attinagar balut nabal afu mindin nebere balage no degmo su bemannetu minamente ne yilal egziaber aisasatem amen balu enna davidin maqlel jemere ዳዊት ግን ለናባል ያደረገለት ብዙ ነው የናባል ከፍቶች የናባል በጎች የተጠበቁት በዳዊት ላይ በመጣው ቅባት ነው አንድም ቀን ግን አስተውሎት አያቀም አንድም ቀን ምንም አድርጎለት አያቀም ናባል ግን ይሄ ደሙ ማን ነው ብሎ በቃ አፉን ከፈተ ይላል ነው ያልጠራው ማውን ያለውን ነገር አንዳንድ ሰው አፉ እንደዚህ ነው አፉ ከባድ ነው ዝም ብሎ ነው የሚያወራው አልገጠማችሁም ዝም ብሎ የሚያወራ ሰው የሚያወራበትንም ሰው አያቀም ቴክ ኬር እንዴ እነ ሰዎች ካርስድ ይሆናሉ ይላል የእግዚአብሔር ቃል አቢጋኤል ምንም እንዳያረግ ዳዊትን ከከለከለችው በኋላ ከአስር ቀን በኋላ የሚገርመው ነገር ወዲያው እቤቱ ሲገባ ታመመ ይላል ምክንያቱም ጉዳዩን በደንብ በዝርዝር ነገረችው ይሄ አጌንስት የምትሆንበት ሰው በላዩ ላይ የምትነሳበት ሰው he's an anointed person
لانت دغمو بزو ملكام نغير يادرغه ساو نو تيك كير ايهن سي سما تامم يلا 10ኛው قال لي اغزابر قصفو موت يلا جوچاچون انسو كارس ذير ذا لاي مرغم يولاچو اني عند نغير يما يغباچو نغير لاي استايت اتستو قال غباچو زم نو مالت يال اند فلغه يمياورا ساو that person is going to be cursed qassafo yilal nabal qassa lemin afu balagi nebere minamente nebere yilal jochachun ansu zari benegarachin lay simuñ benigigir mekniat bete chigar ligaba yichilal benigigir mekniat betish yehil hayl lisabber yichilal benigigir mekniat الرهاب اللي ترى يشلال البيتش اغزابير مزمور 105 لا اندزي على بقباحواچو there is an anointed person and there is a prophet بقباحواچو انا بنبياتوچي يتقبوا الله دغمو نبياتال ناجاچون اتچانو اغزابير علىنا سلنرسو نغستاتن غسصه يلال even the king is going to rebuke ليغسس ይችላል ايه ብቻ አይደለም ايه ብቻ አይደለም በመድር ላይ ረሃብን ጠራ ይላል ረሃብ ና ግባ እዚህ ቤት ብዙ ሰዎች አፋቸው ልክ ያለው ነው ሰዎች ባለጌ ሰዎች ቤታቸው ራቆትነት ይገባል ሚለብሱት ያጣሉ መጨ ሚበሉት ያጣሉ ይሄን ደግሞ ብዙ ጊዜ ይያየን ነው አደገኛ ነገር ነው ካርስ ማለት ይሄ ነው ብዙ ጊዜ ማርገም ይሰበራል በያ አንጫጨቻችሁ ልሸኛችሁ አልፈልግ where is the point የቱ ጋ ነው ነጥቡ እንደ እግዚአብሔር ቃል ልነግራችሁ ፈልጋለሁ በመድር ላይ ረሃብን ጠራ የእህልን ኃይል ሰበረን የሚለው የምትበላው አያጠግብም ለልጆች አይበቃም ሁል ጊዜ ወረሳት ድረስ በሶስተኛው ቀን ላይ የሚበላ ታጣለ የእህል ኃይሉ ሲሰበር አትጠግብም ልጆች አይጠግቡም አንተ አትጠግብም ቤት ላይ ችጋር ነው መርገም ነው ዛሬ በኢየሱስ ክርስቶስም ለአንድ ሰው እናገራለሁ አንድ ሰው ይጮህና ይሰበር ይባል ጆቻችሁን አንሱ አባቴ ሆይ በሉ አፌን በሉ በደምህ በሉ እጠበው አፌን በሉ በደምህ በሉ ቀድሰው አሜን እንደምናምንቴ ሰዎች አላወራም የሚል ሰው አሜን ይበል እንደ አፉ ባለጌ እንደሆነ ሰው አላወራም የሚል ሰው አሜን ይበል እግዚአብሔር መርገምን ከላያችሁ ላይ አሁን ሲያነሳ ያለው አንድ ሰው ጮህ መርገም በሉ ተነሳ በሉ ያው በ2016 እንደ እግዚአብሔር ቃል ብቻ ትኖራላችሁ ባለጌ አፍ ያለው ከዚህ በኋላ አፉን ይሰበስባል ምናምንቴ ማንነት ያለው ሰው ከዚህ በኋላ ምናምንቴ አይሆንም እግዚአብሔር አምላክ አፋችሁን ይቀድሳል ሰውነታችሁን ይቀድሳል ማንነታችሁን ይቀድሳል በኢየሱስ ስም በዚህ ምክንያት የመጣ መርገም ከቤታችሁ አሁን ይወልቃል የተመለሰ ሰው ካለ አሜን ይበል ጮሆ አሜን don't say አሜን ኢየሱስ ይባረክ አምናለሁ በተቀቡ የእግዚአብሔር ሰዎች ቤተክርስቲያን እንዲህ አይነት እርማ አይገኝም they are disciplined የሚናገሩትን የሚያውቁ እግዚአብሔርን የሚፈሩ በማያውቁት ጉዳይ ላይ አስተያየት የማይሰጡ አፋቸውን እንደናባል የማይከፍቱ ወንድሞችና እህቶች ይሆናሉ አሜን ኢየሱስ ክርስቶስ የተባረከ ይሁን ስድስተኛው አንደኛ ሳሙኤል ምዕራፍ 25 ቁጥር 38 እና አንደኛ ዜና ምዕራፍ 13 ቁጥር 10 ላይ እንዳለው ቃል እግዚአብሔር ኦዚያንን ቀሰፈው ይላል where god እነዚህ ቅስፈቶች የመጡበትን ቦታ ማጥናት ያስፈልጋቸዋል ወገኖቼ ስሙኝ በደም ማጥናት አለባችሁ god is serious አንዳንዱ እኮ ተቀስፎ ነው ጸልዩልን የሚለው አንዳንዱ እኮ ተረግሞ ነው ጸልዩልን የሚለው የማይነካ ነክቶ ነው እኮ እኛ እናቀም ዝም ብለን ተሰበርን ላልን ሰውየው ደግሞ አይድንም ምክንያቱም የተነካካው ላይን አለ ዛሬ ነግራቸዋለሁ የኢቭሉን የጨለማውን ምናልባት መስበር ይቻል ይሆናል በእናንተ መተላለፍ ምክንያት ከዚህ ቃል ጋር በመተላለፍ ምክንያት የገባችሁበት ነገር ያመጣባችሁን ነገር ግን እጅም እግርም ቢጫንባችሁ እናንተ አትፈወሱም የሚፈወሳችሁ አንድ ነገር ነው መመለስ ብቻ ነው ለዚህ ነው ይሄን ቃል የምናገረው አሜን ይላል ሰው አሜን በሉ ስለዚህ አንዳንዶቹ ይድናሉ አንዳንዶቹ አይድኑም ምክንያቱ ብዙ ነው ለዚህ ነው የምናገረው
ዛሬ ግን በምንም አይነት ምክንያት በህይወታችሁ ላይ የመርገም ምልክት አታዩም። አሜን። በቤታችሁ ረሃብ አይገባም። አሜን። የእህል ኃይል አይሰበርም። አሜን። አትገሰጹ ጮሁና አሜን በሉ። አሜን። ኦዚያን ተቀሰፈ ይላል። ኦዚያንን እግዚአብሔር ለምን ቀሰፈው? ስለ ድፍረቱ ቀሰፈው ይላል። ያኛው አፉ ባለጌ ስለሆነ ነው። ይሄ ደግሞ ደፋር ነው። የእግዚአብሔር ቤት ስርዓት የኦልተር ስርዓት የመሰዊያ ስርዓት አያቀም። አንዳንድ በኢየሱስም አንዳንድ ደፋሮች አሉ። በቃ ሁሉም ነገር ለነሱ እኩል በቃ አሁን እንደሚባለው አይነት ዲሞክራት መሆንም ይፈልጉ። የእግዚአብሔር ቤት ስርዓት የቤተ ክርስቲያን ስርዓት የእግዚአብሔር ቤት የቅድስና ስርዓት የእግዚአብሔር ቤት የመሰዊያ ስርዓት የእግዚአብሔር ሰዎች ስርዓት የማይገባቸው ሰዎች አሉ። ኦዚያን እንዲህ ነበር ይላል። ኦዚያን ዊሉ ወይም ደግሞ የሱ ፍቃድ መልካም ለማድረግ ሊሆን ይችላል። ምክንያቱም ታቦቱ በሮዎቹ ሲፋንኑ ሊወድቅ ሲል ደገፈን የሚለው በጉድ ማይንድ ስታስቡት ትክክል ነው ያረገው። ነገር ግን እግዚአብሔር ከለየው ሰው በስተቀር ያንን ታቦት እንዲነካ ለማንም አይፈቅድም ነበርና ይህን ስርዓት ደግሞ ኦዚያን መጠበቅ ነበረበት። እግዚአብሔር የሚያየው ፕሪንሲፕል ነው። አንዳንድ ሰው በቅንነት አድርገው ጥሩ ነው በቅንነት you have to know the principle that you know in the kingdom of God በእግዚአብሔር መንግስት ውስጥ ያለው መርህ ሊገባ ይገባል። ይሄ መሰዊያ ስርዓት አያቀም። ደፋር ነገር ነው ይላል። እንደዚህ እግዚአብሔር አምላክ ቀሰፈው ይላል። አጠገባቸው ያለውን ሰው ይሄን በሰፊው አስተምራለሁ ከሰዓት የተነሳ ነገር ግን ደፋር አትሆን በሉት። መጀመሪያ በሉት የእግዚአብሔር ቤት ስርዓትን በሉት። በደንብ ተረዳ በሉት። አትዳፈር በሉት። እግዚአብሔር አይዘበትበትም በሉት። ተጠንቀቅ በሉት። ኦዚያንን ይልና ስለ ድፍረቱ እግዚአብሔር ምን አለው? ቀሰፈው ይላል። አንዳንድ ክርስቶች አሁን ለእንደዚህ አይነት መቅሰፍት እጅም እግርም ቢጫን አይሆንም። በቃ ነገሩ መከልከል ነው ወይ ደግሞ ከእግዚአብሔር ምሕረት በመጠየቅ ነው። ዛሬ ጆቻችሁን አንሶ እኔ በ2015 የመጨረሻ መልእክቴ እናንተ ሳታውቁት በቅንነት እኮ ነው ያደረግኩት ብላችሁ እግዚአብሔር ግን ያዘነባቸው ነገሮች ካሉ እኔ የኢየሱስን ደም ጠርቻለሁ፣ ትታጠባላችሁ። በኢየሱስ ደም ነጻ ትሆናላችሁ። እግዚአብሔር አምላክ ፊት ሳይገባችሁ ወይም ሳይገባችሁ ካደረጋችሁት ከየትኛው መተላለፍ በኢየሱስ ደም ነጻ ትሆናላችሁ። ማናችሁም ከርግማን በታች አትሆኑ። እግዚአብሔር ዛሬ የቤተሰባችሁን መርገም ይሰብራል። አንድ ሰው ጮሆ ነጻ ሆናለሁ ይበል። ሃሌሉያ። ማንያ ሮቫሲያ ክላ ፕሮካዲያማ። አሜን አሜን። እስኪ አሜን በሉ። እግዚአብሔር ቃል በሁለተኛ ነገሥት ምዕራፍ 15 ቁጥር 1 ላይ እግዚአብሔርም ንጉሱን ቀሰፈው እስከሚሞትበትም ቀን ድረስ ለምጻም ሆነ በተለየ ቤትም ይቀመጥ ነበር። የንጉሱም ልጅ ኢዮአታም በንጉስ ቤት ላይ ሰልጥኖ ለአገሩ ሕዝብ ይፈርድ ነበር ይላል። ይህ ንጉስ ኢዮርባም ይባላል። ኢዮርባም አሸፋች ነው። እግዚአብሔር አምላክ በጣም ከሚጸየፈው ወንኛና አጸያፊ ወይም እግዚአብሔር አምላክ ከሚጸየፈው ኃጢያቶች የመጀመሪያው በእግዚአብሔር ቤት አገልግሎትና በእግዚአብሔር ሕዝብ መካከል ገብቶ ኩዴታ ማስነሳት። ኢዮርባም እንዲህ አይነት ሰው ነበረ። ኢዮርባም አቋራጭ የሚፈልግ ሰው ነበረ። ሕዝቡን ከእውነተኛ አምልኮ እያሸፈተ በባዕድ አምልኮ ይጠምዳቸው ነበረ። እግዚአብሔር አየ፣ ቀሰፈው ይላል። ለምጻም ሆኖ ተለይቶ ተቀመጠ። መጨረሻ ላይ ሞተ ይላል። እጆቻችሁን አንሶ ማንም ሰው በዚህ ውስጥ ያለ ሰዎችን ወደ ቅን መንገድ እንዳይሄዱ የሚያደርግ በእግዚአብሔር አይን ይታያል። ሰዎችን ወደ መልካም ነገር የማይመሩ ሰዎች በእግዚአብሔር አይን ይታያሉ። መታየት ብቻ አይደለም፣ God is going to curse that person in his family። ያንን ሰው እግዚአብሔር ይቀስፋል። ብዙ የተቀሰፉ ሰዎች፣ ብዙ የተመቱ ሰዎች፣ ብዙ ዜሮ የሆኑ ሰዎች አውቃለሁ። እነሱን በመናገር ጊዜ አልፈጅም። አንዳንዶቹም ትንሽ ሊከብዳችሁ ስለሚችል አላወራቸውም። ግን ስሙኝ ሁላችሁም፣
በእግዚአብሔር ህዝብ መካከል ዳይቨርት የሚያደርግ ነገር ዘር የሚዘራ ሰው ዛት ፐርሰን ኢዝ ከርስድ የተረገመ ሰው ነው ጆቻቹን አንሱ እግዚአብሔር ሆይ በሉ በማወቅም በሉ ባለማወቅም በፊት የተጣመመ ነገር ዘርቼ እንደሆነ ዛሬ በፊት እጸልያለሁ እባክህን በሉ ከላይ ላይ በደሜ በሉ አንሳው በኢየሱስ ስም ይነሳ አንድ ሰው አሜን ይበል በኢየሱስ ስም ይነሳ በኢየሱስ ስም ይነሳ ሊቫራማሽያ ኮራቪሳ ፕራዲያማስ ሁለተኛ ዜና ምዕራፍ 21 ቁጥር 18 ላይ ያለውን ንጉስ ታሪክ ከማንበብ በፊት 18ኛው ቁጥር እንደዚህ ይላል ከዚህም ሁሉ በኋላ እግዚአብሔር በማይፈወስ ደዌ አንጀቱን ቀሰፈው ይላል mostly በአንጀት ውስጥ የሚመጡ በሽታዎች sign of curse ናቸው ጆቻችሁን አንሶ እኔ በጣም ብዙ ታሪክ አቃለሁ ብዙ ስቶሪ አቃለሁ ይሄ ንጉስ እንዴት ባለ ሁኔታ እንደተቀሰፈ እግዚአብሔር ቃል ሲናገር ምን አደረገ ስትሉኝ ጆቻችሁን አንሶ እግዚአብሔር አባት ሆይ እኔ አሁን እጸልያለሁ በመቅሰፍት ምክንያት በላያቸው ላይ የተጣበቀ ደዌ አሁን እግሮቻቸው ከዚህ ከመውጣቱ በፊት ከላያቸው ላይ ይነሳ አሜን ዘሮቻቸው ልጆቻቸው ቤቶቻቸው ንብረቶቻቸው አባቶቻቸው እናቶቻቸው ሁሉ ከዚህ መርገም ነፃ እንዲሆኑ በኢየሱስ ክርስቶስም ከላያቸው ላይ ይነሳ አሜን አንድ ሰው ጮህ ከላይ ላይ ይነሳ ይባል ከላይ ላይ ይነሳ በሉ ይነሳ በሉ ይሄ 21ኛው የሁለተኛ ዜና መጽሐፍ ላይ ያለው ሰው ኢዮራም ይባላል ኢዮራም የ32 ዓመት ጎልማሳ በነበረ ጊዜ በኢየሩሳሌም ለ8 ዓመት የነገሰ ንጉስ ነው ኢዮራም የበደላቸው በደሎች ምንድናቸው ስትሉ ዳግምም ይላል ቁጥር 11 ላይ በይሁዳ ተራሮች ላይ መስገጃዎችን ሰራ በኢየሩሳሌም የተቀመጡትን እንዲያመነዝሩ አደረጋቸው ይሁዳንም አሳተው ይላል የሚያስት ኃጢያት የሰራ ሰው ነው ኢዮራም መስገጃዎች ሰርቶ ይሁዳ የሚባለውን ህዝብ የይሁዳ የነበረውን ህዝብ እንዳል ያሳተ ነው እግዚአብሔር ሲያይ በምን እንደመጣው ታውቃላችሁ ዱቫ አሪያማሱ ካፒያራ ዱማንታ ጆቻቹን ዘርጎ ዛሬ በዚህ አኖይንቲንግ ቲቪ ቻናል በቀጥታ አመጣየው ሰዎችን ከኡነተኛ ነገር የምትታስቱ በሶሻል ሚዲያ ዘመቻ የጀመራችሁ በቅንነት የሚሄደውን ወንጌል ለማጣመም መሃል ላይ የምትገቡ አሁን የምናገረው ክርስ በላያችሁ ላይ ከመሆኑ በፊት እግዚአብሔርን ህዝብ እንድትተው መልእክት አለኝ ለእናንተ እዚህ ውስጥ ግን ማንም ሰው በእግዚአብሔር ወንጌል ስራ ላይ ፊት ለፊት ቆማለው ቢል በቤተክርስቲያን እድገትና እንቅስቃሴ ላይ ፊት ለፊት ቆማለው ቢል that person is a cursed person አደገኛ ኃጢያት ነው የሚያስቱ ሰዎችን እግዚአብሔር ዛሬም ይቀስፋል እንጆቻችሁን አንሶ በጌታ በኢየሱስ ክርስቶስ ደም ሳታውቁት የሚያስት ነገር የገባባችሁ በሚያስት ነገር የተሳተፋችሁ በሶሻል ሚዲያዎች ብዙ ተሳትፎ ያደረጋችሁ ለአሳቾች ግብአት የሆናችሁ ዛሬ በጌታ በኢየሱስ ደም አሁን የታጠባችሁ ሆኖ እግዚአብሔር አምላክ ከላያችሁ ላይ ይሄንን እርም ከላያችሁ ላይ ያስወግደው እጆቻችሁን አንሱ እኔ ብዙ ሰዎች ኮንፌስ ማድረግ አለባቸው ይለኛል እግዚአብሔር መንፈስ ንስሐ መግባት አለባቸው አንዳንዶቹን ፊታቸውን አናቀም የሚሉት ግን በጣም ብዙ ነው የሚሄዱበት መንገድ ግን በጣም ክፉ ነው አሳቾች ናቸው ከርስድ የሚያደርገው 6ኛው ወር 7ኛው መንገድ ይሄ ነው አሳቾች ጆቻችሁን አንሶ
በጌታ በኢየሱስ ክርስቶስ በእግዚአብሔር ፊት ፊታችሁ እንድትመለሱ ንስሐ እንድትገቡ በእግዚአብሔር ፍቅር ለምናችኋለሁ እግዚአብሔር መልካም ያረጋል ዛሬ ግን ኤንን ኮንፌስ ለምታረቁ አሁን በቀጥታ ለምታዩ ኤምሉክትም ከተወሰነ ጊዜ በኋላ ለምትሰሙ ንስሐ በገባችሁበት በዚያው ቦታ እግዚአብሔር ያገኛችኋል ደዌውን ከላያችሁ ላይ ያነሳል በኢየሱስ ደም ትታጠባላችሁ መርገም በእናንተ ላይ አይሰራም መርገም በእናንተ ላይ አይሰራም مرغم بنانت لا اي سرام مرغم بنانت لا اي سرام اماني اكلو بريكا باري اماس ايسو كزيم هلو بوحالا اكزيابير بمائي فوس دووي انجتون قصفو يولان سموي بدمب كاك انم ودك ان اندي هنا كهولت امت بوحالا كدووي وصنات يتنسا انجتو وطيلان بكفو دوي موتا حزبوم بأبات لأباتو اچو يادرغوت اندنبرا لرسو يمك آبر وغ على درغو اللت ملال نغوسنو يورام جن بسرعاتو انقوان آل تكبرم حزبو بمكسف مكنيات يميمت آون نگر ياوك انبرنا انجتو تام ملال وطا ودوج ما نو هن نيارغو ستلو غاريم سلف لمن اندر زيارغر سيلو اساش سو يينو አንዳንድ ጊዜ መርገም የሚመጣባቸው መንገዶች ኔጌቲቭውን ብቻ አይደለም እናየው ደግሞ እግዚአብሔር ራሱ በመረ ደረጃ በእግዚአብሔር ቤት ስርዓት ውስጥ ያስቀመጣቸው እነተኛ የህይወት አይነቶች አሉ በሱ መተላለፍ ምክንያትም የሚመጡ መርገሞች አሉ እነኛን ዛሬ ጆቻችሁን አንሱ አንዳንድ ሰባኪዎች የሚያደፋፍሯችሁ አላችሁ አዲስ ኪዳን ነው እንደዛ ነው እንደዚህ ነው ብለው ሳታቆ ያሳቷችሁ ጆቻችሁን አንሱ أني زاري بيسوس كريستوس دم كلايا تشولي هنن دوي يميانسا يسوس كريستوس دم ترهوين أني لأند سوز اللي اللو بيسوس كريستوس دم نستا تشوهال أنانتن يمرقم قبعات يا درقة من نيو متلالف جو تشاة نانسو يمي قباتشو يمي قباتشو بكزابير فرهات كونا تشوك زابير سمال بكزابير فرهات كونا تشوك زابير يايال በሚገባችሁም በማይገባችሁም የተላለፋችሁበትን የሄዳችሁበትን ማንኛውንም መንገድ ዛሬ አይ ፕሮፌሳይ እግዚአብሔር አምላክ በደሙ ከላያችሁ ላይ ያነጻል ማንንም ሰው በመርገም ምክንያት ቤቱ አይታወክም ማንንም ሰው በመርገም ምክንያት ቤቱ አይዘጋም ማንንም በመርገም ምክንያት እግሮቹ አይታሰርም ማንንም በመርገም ምክንያት ቤቱ አይጠፋም ማንንም በመርገም ምክንያት ረሃብ ቤቱ አይገባም ማንንም በመርገም ምክንያት የህላይ ላይ ሰበረ ማንንም በመርገም ምክንያት ጤናውን አጣ በኢየሱስ መርገም ተሰበረ አንድ ጊዜ ጆቻችሁን ታነሳላችሁ ካን ዩ ዋች ዩር ሰልፍ አንዴ ራሳችሁን ማየት ትችላላችሁ ማየት ትችላላችሁ ራሳችሁን አንዴ ኦኬ ኢን ዊች ኤሪያ ሹድ አይ ቱ ኮንፌስ ምትሉ በየትኛው አቅጣጫ ላይ ኮንፌስ ላርግ ምትሉ ጆቻችሁን አንሶ አንዴ ጆቻችሁን አንሱ ለእናንተ 20 ሰከንድ ሰጥቻለሁ አንድ ጆቻችሁን አንሱ ማሪያ ቮስ ያክላ ፕሪዲያማ ስርዓትህን ማርዘንድ አለ ዳዊት የእግዚአብሔርን ስርዓት እንድትማሩ ጆቻችሁን አንሱ በ2016 ብዙ ነገር ነው መንቀይረው አሜን ክፋትን እንቀይራውልን አሜን ንግግራችን ይቀደሳ እግዚአብሔር በክብር ያነሳና አሜን ኢላይፍ ስታይላችን ክርስቶስን ማዕከል ያላደረገ ወይም ደግሞ የእግዚአብሔርን ቤትና አሰራር እግዚአብሔርን አገልጋዮች የሚዳፈር ከንቱ ንግግር አንናገርም የማይገባላ አስተያየት አንሰጥም እግዚአብሔር አምላክ አፋችንን ይቀድሳል አሜን አልሰማችሁኝም አፋችንን ይቀድሳል አሜን ህይወታችንን ይቀድሳል አሜን ኑሯችንን ይቀድሳል አሜን ንግግራችንን ይቀድሳል በዚህ ምክንያት ከመይመጡ ማንኛውም የመርገም ምልክቶች ነጻ ተሆናላችሁ አንድ ሰው ጮሆ ነጻ ሆናለሁ ይባል ጆቻችሁን አንሱ እስቲ ቻማሪያ ቮስ ኤማሃሩቫዲያ መጀመሪያ አስቀደምኩት እግዚአብሔርን ቃል ወይም እግዚአብሔርን መርህ በመተላለፍ ምክንያት የሚመጡ መርገሞች ብለ በኢየሱስ ብለ አታባራቸውም እነኚህ
literally በመረ ደረጃ ካለመኖር የሚመጡ መርገሞች ስለሆኑ እነኚህን በመረዳትና በኮንፌሽን ብቻ ነው የምትሰብራቸው። ጆችን አንሳ ጆቻችሁን አንሶ በመረዳት ማለት ይሄንን ነገር እንዳትኖር በሚያደርግ ህይወት ውስጥ ስትሆን ስትረዳውና የተላለፍክባቸው ላይኖች ካለ የተላለፍሽባቸው ላይኖች ካለ እጆችሽን አንስተሽ forgive me I will never do it የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጻፈ ስለ ተጻፈ ከዚህ በኋላ አላደርገውም ስትይ ዛሬ መርገም ከላይሽ ላይ እንደሚተን ውሃ ከላይሽ ላይ ይተናል ከላይሽ ላይ ይተናል ለዚህ ነው ሰጣለ ያልኩት አንድ ሰው እጆቹን ያንሳና ጌታ ሆይ በሉ ይቅር በለኝ ከዚህ በኋላ በማይገባኝ ደግሞ በማይገባኝ ጉዳዮች ላይ በሉ ራሴን በሉ አልሰጥም አላጋልጥም በኢየሱስ ስም በሉ ደምህን ጠርቻለሁ አፌ ይቀደስ ሰውነቴ ይቀደስ ማንነቴ ይቀደስ ደምህ በሉ መዳኛዬ ነው ደምህ በሉ መትረፊያዬ ነው ደምህ በሉ መታጠቢያዬ ነው አሁን በሉ በደምህ ጠበኝ አንሱ እጆቻችሁን ዛሬ እግዚአብሔር አምላክ በህይወታችሁ ላይ ያለ በመተላለፍ ሳይገባችሁ በመታረጓቸው የህይወት እንቅስቃሴዎች ምክንያት ወደ ህይወታችሁ ወደ ኑሯችሁ ወደ እንጀራችሁ ወደ ጤናችሁ ተጋብዞ የመጣ ማንኛውም መርገም አይ ካን ጋራንቲ ዩ እግዚአብሔር አምላክ ስሙ ይባረክ እኔ ዋስትና በእግዚአብሔር ልጅ በኢየሱስ ደም ሰጣችኋለሁ ዛሬ ከላያችሁ ላይ ተነስተዋል እጆቻችሁን አንሶ አሃ ከመርገም ነጻ መሆን የሚፈልግ ሰው ዛሬ በኢየሱስ ስም ከላያችሁ ላይ ተነስተዋል ከላያችሁ ላይ ተነስተዋል ኃጢአቱን የሚናዘዛት ይለማል የሚሰውራት ግን ምን ይላል ምን ይጣፋል ጆቻችሁን አንሶ ጌታ ሆይ በሉ ደምህ በሉ ዋስትናዬ ነው ከዚህ ቀን በኋላ አዲስ የህይወት ስታይል እጀምራለሁ እርሱም አንተን በመፍራት እንደ ቃልህ የሆነ ህይወት በሉ ከዚህ በኋላ ይዛለሁ አሜን ካላችሁ ለልታ ለጌታ ጭብጨባ ለጌታ ሪካዲና ላቡራ ሐሲያ ካቱሬ ባባዲያማስ ኢየሱስ ይባረክ ፓ ኡራዲያስ ስሙኝ እኔ ነገርኳችሁ ከእግዚአብሔር ቃል አንጻር ባለመኖር ምክንያት የሚመጣውን መርገም ነው መርገም በሁለት አይነት መንገድ ይመጣል አሁንም እናገረው ባጭሩ በጨለመው ዓለም የጨለመው ዓለም ማናችንንም አንደር ከርስ ማድረግ ይፈልጋል ከርግማን በታች ማድረግ ይፈልጋል የሱ ዊል ነው ይሄ በምንም ስራ ጥሩ ይሁን ስራ ጥሩ አይሁን ስራ ግምገማ ውስጥ አይገባም በጨለመው ዓለም ለምሳሌ አንድ ሰው ተነስተው ከዚህ በኋላ በህይወትህ ባንተም በትዳርህም በኑሮህም ምንም ነገር ማፍራት እንዳትችል ወይ ፎቶውን ወይ ሰውነትን ወይ ካንተ የሆነውን ነገር ወስዶ ወይ ምርትን ወይ ምንን ወስዶ ለጨለማ ዓለም በመስጠት ከጨለማ ጋር በሚከብደው በሚገባው ኪዳን ለሱ ብዙ እጅ መንሻ በመስጠት አንተ ላይ የሚላኩ የከርስ ዲመኖች የርግማን ዲመኖች ናቸው እነሱ በጣም ቀላሎች ናቸው አሜን አላለም አንድ ሰው እነሱ ምንድናቸው አይሰማም ምንዎች ናቸው ሰው እየፈራ ነው መሰለኝ የሚለው ዝም ብለ ለምን ቀላል ናቸው አትልም ድገምና ተናገር ከዚህ በኋላ ተናገሩ እንደገና ለምሳሌ አንዳንዶች በቤታቸው ያለውን አምልኮ ሲተው ዲመኑ አፌክት አታክ ያረጋቸዋል የማይድን በሽታ ይሰጣቸዋል ብዙዎቹ ልክ እግር ላይ የሚወጣ አልሰር የማይድ ነቀርሳ እግር ይቆረጥ የሚያስብል በሽታ ተይዘዋል ባለፈው ሐሙስ ሲመሰክር የነበረውን 48 አመት በግራው በኩል የተሰራበት ሰው ነው 48 አመት ሺቨር ያረጋል ከተነሳበት ገደል ላይ ሊሆን ይችላል ፎቅ ላይ ሊሆን ይችላል ከመጣበት ወደ ታች ጥሏል
لسنت عمت لارباس منت عمت يال هيدبت هكمنا يلم هكمنا وانتو تقول دمو يال هيدبت منفساي بوتا يلم مسكرنتو انت سمع الله شو دقمو يال عقينيو يال تقلي يلت يكزيابير سو بأيتو بيوست يلم كاكالو ويم كمسكرنتو انتناقرو تي بي جوشو عقار بچانو مهيد يال چالكو تنجي يال قبهو بات بوتا يلم but when he came زيسي متا كاربا سمنت عمت بوهالا يامرقم لزل عالم تبتسا اين ننم نگر مكنياتوم سيمت عبت كتلك كفتابو تالي تلوت دكتروش تافيون اللو عوتتو تال ميستون كفريجگار عنقو لغلات بزوغ زي موكروال مكنياتوم سينس عبت منفسونو ميوراو بچاون عقينشو اللو باليشن بچاون نمفلقو اهونونو شانت اشنيا جيلال منفسو راسونو ميلو شانت اياسي زاتال بزوغ زي منفسو كبيتي عبراتال لا يولين يالو يتن يوم سوما سبر عالشالم نقرقن عندك أن يسوس متا أمين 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 زيابير أملاك سمو يبارك يانن سو لا يولين يالون يأربا سمنت أمت مرقم كرس بمرفي بسرين جيما يوتاون اكزيابير لزل عالم سبر اللد أهون بسلام ينورال ببزو تباركو ينورال ببزو دستا ينورال لعند دكيكا يا دنجت متو يان كتكت أميتلو نجار يلبتم زاري بهوتاتشو لي بتأم بزو عينت قوتات يلبتشو ببشتا يتمتاتشو بنورو يتدقوساتشو بزو نجار يتزقباتشو إن دقمو إجابير سيون سيطان لراسو علامة بلياتشو سووش فلاتس يتلاكباتشو منقد يتزقباتشو أي بروفيساي إيشي هولتشي أسرى مست يمج أرشا أهود لي من ناتشوم كزي يمرقم منفس بيسوس منت آتو تالاتشو عند سو أمين على العالم جو تشاتشون أنسو أنسو جو تشاتشون أني ما يوندينو عندانو تشاتشو بمن عينت كفات بمن عينت يجعلما منفس أتاك نتدرقات شو أتاكو جن Things are not all right. بزونا قروش تككل عدلو. ماسكو مال چالاچو. زاري لنگراچو. اما غلق قلو جيتا مسكرينو. بفتصوم زارين عيشا قرب. سنتو چاچو تزغايش تاچوال. انانتنم زرو چاچونم بيتو چاچونم كمرگم نسعى يميا درق كبات زاري يلق اكملا چوال. عند سو كتعلما يمرقم حيل نسعى يوتعال دقامي سووچن من يرقال يرقمال تنقوي من يرقال يرقمال دبترا من يرقال كرسد هونك مالت من مالت مسلا انت مافرات انت مهير كمي قبها اكم وچي ما درق مالتنو وين سمبدي كرسس يدرق كلاين كمسمر يوتعال اين دقمو بچعلمو عالم وست هونو بچعلما قبات يميسرو دقاميوش تنقويوش موارتنيوش موراغلاجوش منافس تاريوش تلاوكيوش هي بتلياي اكتاجعلا يميسرو يچعلما حيلات ايجنتوش يسرروت نگر يتن يوم يأيتوبيا تقلاي ويم ترارا سر قبتو يسروت يتن يوم قدلوست قبتو يسروت يتن يوم وحادار يسروت اي بروفيساي اياي يونو بنازريتو جيتا بيسوس كريستوسم اهون يامرقم كلاياتشو لي ينسال ار امين على لمان دسو هجعونا امين يبال كزاري عمستا متبفيت عند اللي جنبره يسو بنجرا نقد يتساكا لتسو نبره بدن بسموي انجرا بتنشو ببيتوس جمرة كذا بيتو بكتما بدبر زيت كتما يلتون هوتيلوش تقلال انجرا قرابي سنو بكن عمست كنتال نمج الرسوال عمست كنتال انجرا بمكينا ولو ما درك جمرة يهونك ان لايقن يابو قولي تقلال تل يهونال لغا قروت تل كذي تل بيعملت تفجتو يمتاو عمست كنتال تف وستو بنك ازنا بتل بوحاك اوست يا أيت من جاي قبل تكذنوا يا درو يا تكذنوا بوهاك أوست أيت بيتوا جاي قبل أيت أنا وستو لهولت لصوص تكتاتي سامنت إن دزيارة قط which means من عرقت مسألة سرعون كرس عرقت رجم وبد ماله سرعة سير رجم إفرتهيت أفعل
የምንነግርህ በጨለማው ዓለም ስለሚደረግ ነገር ነው የሚገርመው ነገር የመጀመሪያ የመጣ ጊዜ እላዩ ላይ በስንት ሺህ ብር ነው ለኛ እንኳን ያኔ ገንዘቡ ትልቅ ነው የጠራው ገንዘብ መንፈሱ የተሰራ ስራ የራሱ አይነት ስራ የሚሰሩ ሰዎች ነው ቀጥ ያረጉት ከስኬቱ የተነሳ አያ ብዙዎቻችሁ አቀማችሁ ታይቶ መንገል ላይ የገባባችሁ ከርስ ዛሬ እማገለግለው ጌታዬ ምስክሬ ነው ምስክሬ ነው አቀማችሁ ላይ የወጣ የመርገም ኃይል ዛሬ ይቀጣል ጤናችሁ ላይ ስኬታችሁ ላይ ፊት ለፊት የወጣ የመርገም ዲመኖች ዛሬ ይገደላሉ እግዚአብሔር አምላክ ብሬክ ያረጋቸዋል አሜን በሉ የእግዚአብሔር ቅባት በኃይል ይሰብራቸዋል እጆቻችሁን አንሱ እጆቻችሁን ሁላችሁም ሁለት እጆቻችሁን አንሱ ጌታ ሆይ በሉ እኔ ሳላውቀው ሳይገባኝ በህይወቴ ላይ የተሰራ የተቀመጠ የመርገም ጉልበት አዘለው ከላይ ላይ ይመታ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ TV.